የምስራች ለባለ አክሲዮኖች ሚያዚያ 21 ቀን የጎማ ፋብሪካቹ በታላቅ ድምቀት ይመረቃል። ዝቅተኛውን 100 አክሲዮን 30% ከነ ፕሪሚየሙ 75000 ብር ከፍላችሁ ከZM ትሬዲንግ አክሲዮን የገዛችሁ አሁን በስራ ላይ ያለው የጎማ ፋብሪካቹ በይፋ ስለሚመረቅ በፋብሪካው ቁጥር ግቢ እንድትገኙ ተጋብዛችኋል። በ75000 ብር መኪና መግዛት አይችሉ ባለ አክሲዮኖች በዛው 75000 ብር ኮሪያ ሰራሽ ኤሌክትሪክ መኪናዎች መገጣጣሚያ ፋብሪካ ባለቤት ሆናችኋል። በዛው 75000 ብር በቀን 300000 ሊትር ወተት የሚያቀነባብር የምስራቅ አፍሪካ ግዙፍ ዴሪ ፋርም ባለቤትም ሆናችኋል። በዛው 75000 ብር ፖርቹጋል ብሪጅ እና በሌሎች የቱሪስት መስህብ ቦታዎቻችን ላይ የምናስገነባቸው ሆቴሎችና ሎጆችም የናንተው ናቸው። ያንድ አክሲዮን ዋጋ 2500 ብር ነው። እርሶም ከZM ትሬዲንግ ዝቅተኛውን 100 አክሲዮን 30% ከነ ፕሪሚየሙ በ75000 ብር ገዝተው የጎማው፣ የወተቱ፣ የመኪናው፣ የሆቴሎቹ፣ የአራቱም ግዙፍ ኢንቨስትመንቶች ባለቤት ይሁኑ። በጋራ በዓላማን በለጽጋለን። ZM ትሬዲንግ አክሲዮን ማህበር። የባሎች ፍልሰት ይቁም! የባሎች ፍልሰት ይቁም! ይቁም! ያለ አግባብ የተነጠቁ ባሎች ለባለቤቶቻቸው ይመለሱ! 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 ጎመን ቀንጣሽዋን መች መታትራ ማለት ፈልጌ ነው። ህገወጥ አባባሎችና ህገወጥ አባባሎችና ያረጁ ያፈጁ ምሳሌ አነጋገር ችግሩ ሰላማዊ ሰልፍ እንዴት እንደሚደረግና ለምን እንደሚደረግ በማያውቁ ሰዎች እየተመራን ነው። እንዲህ ውጥንቅጣችን የወጣው ልንገራችሁ፣ ይሄ እኔ ዘሩ ሞላ ኃይሌ መኖሪያ ቤት እንጂ የሰልፍ አደባባይ አይደለም። ምንድነው? እዚህ ቤት ውስጥ ድሃ ተበድሏል፣ ፍትህ ተጓሏል። እዚህ እኛ ቤት ውስጥ እኔም ማላቀው ሌላ ግቢ ያለ እንደ አንቺ ሴት እህታችን ሻሽ በሌላኛዋ ሴት እህታችን አቢ በጠራራ ፀሐይ ተሞጭልፋለች። በዚህም ምክንያት ሴት እህታችን ሻሼ አዝና ማቅ ለብሳ እላዋ ላይ አመድ ነስንሳ ሀዘን ተቀምጣለች። ኧረ ጸጉሯን ተላጭታ ፊቷን ነጭታለች። ማነ ና እነሆ ሻሼን ጥራልኝ። አንቺ ሻሼ የሴቶች ሻሼ! አቤት። ነይ ወዲህ። አንቺ ነሽ እዚህ የምታምሽናሉ? የሰው ባል መንጠቅ ምንድን ነው? እዚህ ቤት ግን ምን ጉድ ነው? ሳዘኑን በቅጡ ማዘን የማይችልበት ቤት ርድያ። ካለ ባለቤቱ ፍቃድ በስተቀር ማዘን አይቻልም። ለምን? ሴት ስለሆነች ነው? ምንድን ነው አንቺ? እኛ የቤቱ ባለቤቶች ሳናቅ ቤት በኩል ሾልኮ ገብቶ ምን ሰምተሽ ነው ሀዘን የተቀመጥሽ? ኧረ ጋሼ ምኑ ይነገራል? ኧረ ለሰሚውም ግራ ነው፣ ምን ተብሎ ይወራል? ተናገሪ ተናገሪ ተናገሪ። ምን አስፈራሽ? ተናገሪ። ለአንቺ ድምፅ ለመሆን አይደል እንዲ አደባባይ የወጣል? ተናገሪ። እናንተ ተናገሪ ታላችሁ ማ እናንተ ቃላል ወጣም እናገራለሁ ጋሼ እጠልፈዋለሁ ያልኩት ምትሄን አበበች ነጠቀችኝ። ደግ አደረገችኝ። እንደ ምን ትላለች? ምን ትነፈርቃለች? ለሱ ነው እንዴ ይሄ ሁሉ ሁካታና ይሄ ሁሉ መፈክር? ይሄ ሁሉ እየየ ለምትኩ ነው? ደግ አደረገችሽ፣ ደግ አደረገችሽ። ደግሞ ዞሮ ዞሮ ዋናው ከግቢው አለመውጣቱ ነው። ሄደ ወደዛ ላይ እሰይ ሰብነው። እንደ ዛሬው በህብረት ሆነን በሴቶች ላይ የሚደርሰውን ኢሰብአዊ የመብት ጥሰትና ስነ ምግባር የጎደላቸው ባሎችና የባል ቤተሰቦች በትዳር ውስጥ የሚያደርጉትን ጣልቃ ገብነት በጋራ እንመክታለን። የሴቶችን ሁለንተናዊ ተጠቃሚነት እናረጋግጣለን። ቀረርቶና ፉከራሽን አቁሚ። ከዚህ በኋላ የሚሆነው ስራችን አንደኛ ያለ አግባብ የተነጠቁ ባሎችን እናስመልሳለን። ሁለተኛ እኔ ምል ዝም በይ፣ የጠፉ ባሎችን እናፈላልጋለን። ተግባባን? በነገራችን ላይ ባልሽ መላቅጥ እኛ ሰፈር እየታየ እንደሆነ አንዳንድ የሰፈራችን ነዋሪዎች ተናግረዋል። የራሷ ያረረ የሰው ታማ ስላለች አሉ። አይ የሷ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ይልቅ ወደ ሶስተኛው አጀንዳችን ግቢማ። ባሎች በሚስቶቻቸው ላይ የሚያደርጉት ጥቃት፣ እኛ ደግሞ አጸፋዊ እርምጃ እንወስዳለን። እዚህ ላይ ይሰመርበት። እስክርቢቶ ያለው ነይ። እኔ ደግሞ እንዲህ ድምቅ ባለ ሁኔታ
ሰርጌም በሚያስነቅ አጥር በሚነቀንቅ የተቃውሞ ሰልፍ ድምጽ ስለሆናችሁ እውነት ነው መላችሁ እንደው ከልቤ ነው ማመሰግናችሁ እንደው ብድር ከፋያርከኝ ሌላ ምን ይባላል አጃትና ፈረገብኝ ወረዛ ወይኔ ሻሼ ወይኔ ሄቴ ወይኔ ሻሼ ህግ ባለበት ሀገር ወደረዛ ህጉዱ ቆይ እስቲ ምንድነው የተፈጠረው ነገር ዝርፊያ ንጥቂያ ነው አድብታ ድብረት የነጠቀችኝ ጉድ አረገችኝ ታዲያ የተነጠቅሽው ንብረት ጣቢያ ሄደሽ አስመዘገብሽ ዘራፊዋንስ ታቂያታለሽ አው አውቃታለሁ አሳምሬ አውቃታለሁ ታዲያ ለምን እስካሁን አልከሰሽም ቤተሰብ ናት ቢቂ ለምን የናተሽ ልጅ አትሆንም ሁሉም ወንጀለኛ በህግ ፊት መዳኘት አለበት በሽማግሌ ብንፈታው ብዬ ነበር የተነጠቅሽ ንብረት ሳይመለስ አርቆ በኋላ ይመለሳል ብዬ ነው ሄይ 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 እንደውም ይቅርብኝ እኔ ተቀር ብሎ ይቅርብኝ እናንተ የተቃጠል ቁርርድ ብንኮን ያልኩት ምን ነው አትፈልጉ ንብረቱን ንጥቁን ነው እንጂ አልገባኝም ምንድነው ያልሻለሽው አይወልድ እንግዲህ መቼ ነገርን ተስሩ ወሃን ተጥሩ አይደለም ይባለው በአንድ በተረገመ ጉዱሎ ቀን የራስየው ንብረት ያልኩት እንዲ ሆኖ አየሁት ድረስ መጥቶ እንደሚያረጋው ባለቤቱን ካልናቁ sultanun አይነቀንቁ ማለት እኮ ይሄኮ በዚህ እንደሱ አይደለም አጥሩን ነው የሚባለው አጥቾ መስሎ ነው እንኳን ሰው አባባልም እንደጊዜው ይቀያየራል ለማለት ፈልጌ ነው አረባከ ታሬን እንጉልፋቶ ጭንቅላት እስከዛሬ ድረስ ያልተቀየረው ባደራ ሰጣው ነው አንተ አረፍሽ ባሁን ጊዜ ማንንም ሰው አጥር የለውም ምን ነው የሚነቀነቀው ሜዳ አይደል እንዴ የኛን ጉዳይ ወስዳችሁ ፖለቲካ ለበስመስል ከምትሮሮጡ እኔን ምስኪን አንተ ጎጆዋን አይዞሽ በርች ብሎ መጽናናት አይቀርም ሻሽዬ አንቺን ብቻ አይደለም የናቀውኛንም ጭምር ነው ወይኔ በቃል ወይኔ በቃ እንዴ ሽማግሌ የተላከባት ሙሽራ እዚህ ቆማ ከሚዜ ጋር እንዲንጎዳጎዳል እቺ ምን ሚዜ ናት መዘዝ ነች እንጂ አቤት አቤት ምትኩ አቤት ምትኩ እናንተ ይሄ ወፍጮ ቤታ ምን አይነት ባለጌ ነው እንዴ ደሞ ባለጌ ነው ምን መልካለው እንዴ እኔ ፍቅረኛ ኖረኝ እንደምቴ ማለት ነው ፍቅረኛ ቢኖረኝና ሌላ ሴት ዘየነጅን ቢያይን ቤተሰቦቿ እንደዚህ ነው ማለት ነው የሚጣሉኝ አንተንማ ወስደ ገላገለችን አይመልሰው ነው የሚሉት አራ እነዚህ ሰዎች አስማሚያቸዋል አማርኛ ባለፊያቱ ነው እንዴ የሚጠጋት እንዴ ተዚህ በላይ ምን እስኪ ያደርጋት ነው ማየት የምትፈልጉት እንዴ ተጠጋት እኮ ምን ያረጋት ነው የሚጠጋት ሊሰማት ነው የሚጠጋት ምን ያረጋት ነው የሚጠጋት ትላለች እንዴ ለኔ ያረጋው የምትየ ከንፈርኮ የኔ ብቻ ነው እንዴት ብላት እንካው እንደዛሪ ያለቀጥም አረባክሽ በሊዝ ነው እንደገዛሽው ታዲያ በቆርቆሮ ምናምን አጠር አርገሽኮ ማስቀመጥ ነበርብሽኮ እንዴ ከሊዝ ነፃ የሆነ መሬት ነው ታጥሮ መቀመጥ ያለበት አለበለዚያ እንደዚህ ባለ ሀብት መጥቶ ይበላሻል አለቀ ወይኔ ሻሺ እኔ ተይበለይ መታገስ አልችልም ተይበለይ ማየት አልችልም እና ሁለቱንም እጄ ያዳፍናቸው እንዴ ነው እንግዲህ ንብረቴን የተነጠቁት ይሄማ የኔ ባሉት ሲሚፈጸም ከባድ የውስልትና ወንጀል ነው ሁለቱም ፍርድ ቤት ቆመው ዋጋቸውን ያገኛሉ የምስራች ለባለ አክሲዮኖች ሚያዝያ 21 ቀን የጎማ ፋብሪካቹ በታላቅ ድምቀት ይመረቃል ዝቅተኛውን 100 አክሲዮን 30% ከነ ፕሪሚየሙ 75000 ብር ከፍላችሁ ከዘድኤም ትሬዲንግ አክሲዮን ይገዛችሁ አሁን በስራ ላይ ያለው የጎማ ፋብሪካቹ በይፋ ስለሚመረቅ በፋብሪካው ቁጥር ግቢ እንድትገኙ ተጋብዛችኋል በ75000 ብር መኪና መግዛት አይችሉ ባለ አክሲዮኖች በዛው 75000 ብር ኮሪያ ሰራሽ ኤሌክትሪክ መኪናዎች መገጣጣሚያ ፋብሪካ ባለቤት ሆናችኋል በዛው 75000 ብር በቀን 300000 ሊትር
ወተት የሚያቀነባብር የምስራቅ አፍሪካ ግዙፍ ዴሪ ፋርም ባለቤትም ሆናችኋል። በዛው 75000 ብር ፖርቹጋል ብሪጅ እና በሌሎች የቱሪስት መስህብ ቦታዎቻችን ላይ የምናስገነባቸው ሆቴሎችና ሎጆችም የናንተው ናቸው። ያንድ አክሲዮን ዋጋ 2500 ብር ነው። እርሶም ከዜድኤም ትሬዲንግ ዝቅተኛውን 100 አክሲዮን 30% ከነ ፕሪሚየሙ በ75000 ብር ገዝተው የጎማው፣ የወተቱ፣ የመኪናው፣ የሆቴሎቹ፣ የአራቱም ግዙፍ ኢንቨስትመንቶች ባለቤት ይሁኑ። በጋራ በአላማን በለጽጋለን። ዜድኤም ትሬዲንግ አክሲዮን ማህበር። እንኳን ደስ አለ ጓዴ። አረ ባምላክ እንኳን ደስ አለ ባምላክ። ይኸውልህ ጓዴ፣ እሺ እንድትል አድርጌያታለሁ። እውነት? አዎ አዎ። አመሰግናለሁ። አዎ አመሰግናለሁ፣ አመሰግናለሁ። እንኳን ደስ አለ። ህልሜን አሳካልኝ። ህልሜን እኔ መተኩ እኮ ነኝ፣ መተኩ እኮ ነኝ። ይኸውልህ ቤተሰቡ በጣም ኃይለኛ፣ እኔም ሻሽዬን እጄ ላይ ሳስገባ ይህንን ጫና ተቋቁሜ ነው። ነግሬሃለሁ፣ ምንም ቢሉ ተስፋ እንዳቆርጥ ታቀኛል። አስታጥቅ አንድ የበጄ ላይ ትግባ እንጂ በጄ ላይ ከገባሽ በኋላ እንደ ማኛጤፍ እንድታይ ነው ማረገው። የሥራ ባልደረባዬ ባቶን ቆጨኝ ነበር እኮ። ይኸውልህ እንድትገናኙ አመቻችቻለሁ። ታዲያ እንክብካቤ ያስፈልጋለኝ። እንከባከባታለሁኝ። ንፍስ ንፍስፍስ ብትር ብትርጥር አርጌ ነው የሚይዛት። ይኸውልህ በአንተ ምክንያት ነው ከሻሸ ጋር የተጣላው። ሽምግልናውን ያበላሹት እኮ ሽማግሌዎቹ ናቸው። እኔ እኮ ያኔ ያለ በዛውም አቤን ሰላም በሉልኝ ስላቸው እኮ ነው ከሻሸ ይልቅ የአቤን ስም ቀጠቅ አድርገው ያዙት። ነገሩ ቶ ችግር የለው። እውነቱን ስትረዳ ተመልሳ ትመጣለች። በቃ ግን እሷ እንደዚህ ዘራፍ እንዳለች ቀረች ማለት ነው። ማለት ነው እንግዲህ። ነገሩ ቶ መቼም በዚህ ምድር ላይ ልትረሳው ማትችለው ሰው ካለ አንተ ነው። ቆይ አንተ እንዴት አወቅ? በቀረንህ ነዋ። ይኸውልህ እህል ባቦካች ቁጥር፣ ወፍጮ ቤት በር ላይ ባለፈች ቁጥር፣ እንጀራ በቆረሰች ቁጥር ትዝ ትላታለህ። ሙት አገኘኝ አይመጥ ሻሼ ላልሞተ ነፍሱ ከስጋው ላልተለየ ሰው ሀዘን መቀመጡ እንደው ተገቢ ነው? ግፍ አይሆንም ሻሼ ነው። ሴቶች ተሰበሰቡና አይዞሽ በቃ እንደ ሞት አርገሽ እርሽ ሲሉኝ የቁም ተስከሩን ላውጣ ብዬ እኮ ነው። አሃ ለዋናው ሞቱ ቀብድ መሆኑ ነው። አረፋ በላም እንዴ? ቆሎን ወዴት ነው የምታሸሸው? ፈጭቼ ልበላው። ስማ ለሳቄ ያስተረፍኩትን ጥርስ እንደገና ቆሎ አኝኬ ላርግፈው? ለነገሩ ልክ ነህ። በዚህ ጥርስ አልሞ ከመቆርጠም የቁንጫ ቆዳ መክፈፍ ይቀላል። በቤተሰብ መሀል እንኳን አልገባም። ቤተሰቡን የሚያውቅ ባለቤቱ ነው። ቆሎ ያዙ፣ ቆሎ ያዙ። እየበላችሁ እስኪ ብሉ። ቀም ቀም አርጓት። ድሮም ሽማግሌ ልኮ ጠብቅ ስትሉት አላማረኝም ነበር። አይመቴ ይመቸው። ፊልተሯ አንትቶ ቅራሪዋን አጣጣማት። እናንተ አስናኑኝ እንጂ ጭራሽ ቁስሌን እየነካካችሁ ወር ታስብሱኛላችሁ እንዴ? እርሾ ነው በሉኝ። ሻሼ እርሾ። እሺ አይዞሽ። ያው ምቴ ተመልሶ አይመጣም። ሴቶቹ እንዳሉሽ እንደ ሞት አርገሽ እርሾ። እንዴት አርጌ ልርሳ? እንዴት አባቴ ልርሳው? እንደው እኮ የሚታየኝ ቡልልልልልልል እያለ ወደ እኔ ሲመጣ ነው። አባቴ ብዬ ላይ ላይ ጥምጥም ስዱቄቱ ቡድ ብሎ ባፋፍንጫ ይገባል። እኔ እኮ አባቴ ጠለፈኝ። እኔም ልጠለፍልህ ብዬው ነበር። አይኔ እያየ ጠለፈችው እንጂ እጅህ እንዳል ወዲያ እንዳል አጓጉል ፊልም እያለ እያየ ተዛ ላይ ነው ነጠቀ የተባረችው። እድሌ እድሌ እርኔ ሞቴ። ፍቅረኛ ስትይዙ አታማክሩ። እናውቃለን ብላችሁ ትገቡና ስትከዱ አቤት አገር እያስ አገር እያስ ትላላችሁ። እኔ ሻሽ አገር ጉድ ይላል ብዬ እንጂ አገር ስራ አጥቶ ነው በአንቺ ጉዳይ ጉድ የሚለው። የኔ እናት ጉዳይ ጉዳትሽን በጉያሽ መያዝ ነው የሚያዋጣሽ። እኔ ነኝ ልበቢሷ ይበለኝ። ይህችን ያገኘሁት አለዘፋኙ። እኔ እንዲህ የምትሆኙ እንዲህ ቀብድ ይዘሽለታል እንዴ? የወንድ ልጅ ኪሱንና የሴት ልጅ ሆዷን ማመን እኮ ከባድ ነው። አዎ
بدم بني اسكت بتلي ياچن قمانيا انت جبتو كله اندزي هونس ودي لتيج نو زاري عند ما اغنيو سو على شاش سيوت نا وانت صوتو من يادرغليشال لمن يادرغلي يا دوقيت امتكو نو ادل فطاري هوي دوقيت اهو دوقيت بني على عماد نو سو لنجرش يا دوقيت مغاثيا نو واي غنمتي اندما اغنيو بمن اوكش بقى ابي እሱም አንቺ ማመረራችሁ ማለት ነው? አንቺ ግን ጤነኛ ነሽ? ያነኛል። ታምም ያለው ያነኛል። በልን ከኛ ካልየን ጎንየን አከሪን ነጥቀሽ ለምን አልተመም? ጎንየን የደረሰውን የሻሽ ወኘ ነው ብረት ወኘ ነው። እኔ ሻሽ ነብይ ግን ትወጃለሽ? ማን ምትዬ ነው? የት ምን የምትቁ ጉዳረክ መቃቶቹ አለሽ ማለት ነው እውነት ነው አቢ ተወደደላችሁ ንገሪን ተወደደላ አይኔ ጉዳይ አሁንስ በዛ እት ምን ነው ነው እንደሱ ነብይ እሺ እሺ ታገኛለሽ የትት ታገኛለሽ እሺ ወልደሽው ታከደሽው ባለ ያሳጣሽ ወይኔ ፋሽው ወይኔ እንጀባታለ ቂም ከመትይጂ ጫከን ብለሽ ገንዘብ ያጂ ጭራሽ ቤት ገብቶ ማንቋቋል ይግቡ ወግ ደርሷል የውጩን በር አልፈ መተ የሳሎኑን መግቢያ ታንቋቋለ አይ ህጋዋቂ እዝሩ እርሶ እዚህ ግቢ ውስጥ ነው እንዴ አይነት ነገር መፈጠር ነበርበት አን በፍርዱ አይ በፌ እኔ ምለ የህግ ባለሙያው ህጋዋቂ ነኝ የምትለው ግለሰብ ሰውዬ ምን ተፈጠረ አልሰሙም ማለት ነው ምንም ምንም አልሰማው ምንድነው ጆሮ ለባለቤቱ ባዳ ነው ምን ባዳ ብቻ ጣላተም ነው እንጂ እኔ ምን ስለኔ ምን ተባለ ምን ተወራ ቤተሰቦን አልመሩም የግቢውን ተከራዮች በአግባቡ አላስተዳደሩም እሱ ልክ ነው አሁን የተናገርከው በከፊል እውነትነት አለው እሱ ነገር እውነት ቢሆን ኖሮ አንተ ራስህ ሳሎኔን የምትረግጠው በወር አንዴ የቤት ክራይ ለመክፈል ብቻ ነበር አንዳንድ ሰበር ጉዳዮች ሲያጋጥሙኝስ ሱን ሰበር ሰሚ ችሎት ይዛው አሁን እኮ የሰማሁት ጉዳይ የቤተሰቦን ክብር የሚያጎድፍ የርሶን ስም የሚያጠለሽ ጉዳይ ነው ሳይቃጠል በቅጠል ለዚያን ገብጋቢ ጉዳይ ቶሎ መፍትሄ እስቱ እንዴት እንዴት አልከው ለምኑ ቆይ ለተፈጠረው ውስልትና ይበቃል ነው አይደል በሻሼ ጮኛ ንጥቂያ ላይ ቁርጠኛ አመራር እስቱ ይሄንን ለነግሮት በዛውም ለመክረውት ነው አመጣጤ አንተ ስለሻሼ ጮኛ ምን አገባ ምን አገባ ይልቅ እኔ አንድ ነገር ልምከር እባክዎት ደስ ይለኛል በጣም ደስ ይለኛል ደስ ይላል አይደል በፍርዱ እባክህ ከዚህ በኋላ አሁንም ይሁን ወደፊት በኔና በቤተሰቤ መካከል ጣልቃ አትግባ ካባታል አይደል? በደንብ ነው? ዳየር መንገድ ወይ መቃ? አሃ ለካ ባየርና በመንገድ ይያረስካት ነው እሷ እየከሳች አንተ እየደለብከ የመጣው። አርጎት ነው እንደደለብኩ አርጎት ነው ቤት በኩል ይባክሽ። የመጫቷ ፊት ላይ የመጎሳቆል ስሜት አይቼባታለሁ። ትደበድባታለህ? አበፍስ አበቃራት እንቺን ካነባባላለን እንጂ በዱላ አንክችም ማርያት አላቀኝ። ደሞዝን ሳትቆራርጥ ሰጣታለህ? ሙሉ ደሞዝን ሰጥቻት ነው ሳይ ግብር ታክስ ምናምን ቆራርጣ ዘው የምትጠቀምበት። ለምን አነ በፍቃደኝነት ነው መስጠታት? እለምኛት እንደውም አንቀበልም ስትለኝ አፍንጫዋ ላይ ወርውሬላት ነው የሚሄደው። አሰው ምኑን ላሰው? ለምን ነው አፍንጫዋ ላይ የምትወረውረው? በጆ አሰጣት? አይደለም እኮ እጇን እንደዚህ አርጋል ስለምታጠባ ለመቀበል አይመቻትም ብዬ። ከዚህ በኋላ የምታጠባው አንተ ነህ።
ما اني بقال زرو مولا اني نني طوط ما طبو طوطو ከሱ ጋር አገናኛለሁ ስላይታችሁኝ አይደለም እንደኔን በነገር የተበሳችሁኝ የከተከታችሁኝ አንቺ እኔ አቢን ነው በዚህ ዱቄታም የጠረጠርሽኝ ሲያልፍም አይነካኝም እሺ ያይዛችሁ ትደባደባላችሁ በየስል ተቃቅፋችሁ ትገለፍጣላችሁ እኔ እኮ በማላቆ ነው ተደበደብኩት በማያገባኝ ካሁን በኋላ እያጣራን ነው ምን ደበደበው ባይደበደብስ አህ ፍቅር ይያለ